ከዚሁ ጋር በተገናኘ በምግብና በመድኃኒት እጥረት ለሚሰቃዩ ዜጎች ፈጣን ምላሽ እንዲሰጥ ከሰሜን ወሎ ዞን ተፈናቅለው ደሴ ከተማ የተጠለሉ ዜጎች ጠየቁ። የስኳር፣ ደም ግፊትና ሌሎች ታማሚዎች በቋሚነት የሚወስዱት መድኃኒት በማለቁ በመድኃኒት እጥረት የሚሞቱ ነዋሪዎች መኖራቸውን ጠቁመዋል። ያልፋል አሻገር። ከሰሜን ወሎ ተፈናቅለው ደሴ ከተማ የተጠለሉ ዜጎች መንግስትና ምግባረ ሰናይ ድርጅቶች ተገቢውን ትኩረት እንዲሰጧቸው የሚጠይቅ ሰላማዊ ሰልፍ በደሴ ከተማ ጎዳናዎች አካሂደዋል። ሰልፈኞቹ ለአማራና አፋር ተፈናቃዮች ሰብአዊ ድጋፍ ይደረግላቸው፣ ዓለም አቀፍ ተቋማት ተገጆችን ሊደግፉ ይገባል የሚሉና መሰል መፈክሮችንም አሰምተዋል። የአሸባሪ ህወሓት ወራሪ ኃይል ድንገት በከፈተው ጦርነት ወንድሞቻቸው ፊት ለፊት ሲጋፈጡ ሴቶች ጫካ ለጫካ ተሽለክልከው ደሴ ከተማ መግባታቸውንም ነው የሰልፍ ተሳታፊዎች የሚናገሩት። ወራሪ ኃይል ከባድ መሳሪያ ተጠቅሞ ከተማውን ሲቆጣጠር አዛውንቶች፣ አቅመ ደካሞችና ታማሚዎች መውጣት ስላልቻሉ ባሉበት መቅረታቸውንም ተናግረዋል። ወራሪው በየቤቱ እየዞረ ንጹሐንን ከመግደል ባለፈ ምግብና ቁሳቁስ በመዝረፉና በማውደም ግፍ መፈጸሙንም አመልክተዋል። የስኳር፣ ደም ግፊትና ሌሎች ታማሚዎችም በቋሚነት የሚወስዱት መድኃኒት በማለቁ በመድኃኒት እጥረት የሚሞቱ ነዋሪዎች መኖራቸውን ጠቁመው በዚሁ ምክንያት አንዲት ዘመዳቸውና ጎረቤቶቻቸው መሞታቸውንም የተናገሩ የሰልፍ ተሳታፊዎች ይገኙበታል። ከሐራ ከተማ የተፈናቀሉ ወይዘሮ ቀመሪያ ኑሬ በበኩላቸው የአሸባሪው ህወሓት ወራሪ ኃይል በተለይ በሴቶች ላይ የሚፈጸመው ግፍ ዘመን የማይሽረው ጥቁር ጠባሳ መሆኑን ተናግረዋል። ወራሪው ከተማውን ሲቆጣጠር በሽሽት ላይ ያሉ በጫካ ውስጥ ብቻቸውን ወልደው እዛው የቀሩና አሁን ላይ በምግብ እጥረት ጡት ማጥባት እንኳን አቅቷቸው ልጆቻቸውን በሞት የተነጠቁ መኖራቸውንም ጠቅሰዋል። የስኳርና የኤችአይቪ ኤድስ መድኃኒት ይወስዱ የነበሩ ሰዎችም በመድኃኒት እጥረት ስለመሞታቸው መርዶ የደረሳቸው መሆኑን አመልክተዋል። እኛን የደሴ ህዝብ እያበላን ቢሆንም የቤተሰቦቻችን ጉዳይ አስጨንቆናል ሲሉ ችግሩን በአጽንኦት ገልጸዋል። ዓለም አቀፍ ረጂ ድርጅቶች ለአማራና አፋር ክልል ተፈናቃዮችና በችግር ውስጥ ለሚገኙ ድጋፍ አለማድረጋቸው ትክክል አይደለም ያሉት ደግሞ አቶ ፀሐይ ነጋሽ ናቸው። እንደኛ እድሉን ሳያገኙ ከአካባቢያቸው መውጣት ያልቻሉ የሰሜን ወሎና የዋግምራ ህዝብ በምግብና በመድኃኒት እጥረት እየሞቱ መሆኑን ያሳስበናል። ሁሉም ድምፅ ሊሆናቸው ይገባልን ብለዋል። እኛ ህብረተሰቡ በሚያቀርብልን የዕለት ደራሽ ምግብ እንዲሁም ስንታመም የነጻ ህክምና እያገኘን ህይወታችንን እያስቀጠልን ነው ያሉት አቶ ፀሐይ ባሉበት የቀሩ ወገኖቻቸው ስቃይ እያሳሰባቸው መሆኑንም አክለዋል። ዓለም አቀፍ ድርጅቶች፣ መንግስትና ህዝብ በምግብና መድኃኒት እጥረት እየተሰቃዩ ለሚገኙ ዜጎች ፈጥነው እንዲደርሱ ተፈናቃዮቹ መጠየቃቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።